ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እና የኤርትራ ክፍለ ሀገር ተወላጆችም። ኤርትራ ለእኔ አሁንም ኢትዮጵያ ናት። ጎበዝ፣ የምትናደዱ ፈንዱ ስትፈልጉ። ምክንያቱም እውነተኛ ታሪክ ስለሆነ የምናገራቸው ነገሮች በፍጹም ዋሽ ወይም ውሸት ተናገር ብሎ የሚያስገድደኝ ጭንቅላት የለኝም። ጎበዝ፣ የምትናደዱ እደግመዋለሁ፣ ፈንዱ ነው የምለው። ምክንያቱም የኢትዮጵያ የታሪክ መሰረት ዋናዋ ኤርትራ፣ ትግራይ፣ ይሄ አክሱም ዘመነ መንግስት የነበር። ለዛም ነው እኮ ራሳቸው የኤርትራ ተወላጆች በ1950ዎቹ ኢትዮጵያ ወይ ከአሞት ወይም በትግርኛ ማለት ነው፣ በአማርኛ ኢትዮጵያ ወይም ሞት ብለው ታግለዋል። ሲዋሃዱም በራሳቸው ፍቃድ እንጂ ሌላው ክፍለ ሀገር ህዝብ አላስገደዳቸው። ጣሊያኖች ሁለት ዓለም ጦርነት ሲመቱ የእንግሊዝ ጦር ደግሞ ጣሊያን ያለበትን ቦታ ሁሉ ይመታ ነበረ። ኤርትራ ገብተው ጨፍጭ በደንብ አድርገው አስወጧቸው። ለኢትዮጵያም ደግሞ የሰራዊት እርዳታ አድርገዋል እንግሊዞች። በዛን ዘመን በጣሊያኖች በተያዘች ጊዜ ኢትዮጵያ የደፈጣ ውጊያ ብቻ ነበር የሚካሄደው። ነገር ግን ጣሊያኖች የሂትለር ደጋፊ ስለነበሩ ብሪታንያም የጣሊያን ከሂትለር ጋር መዋሃዱን አይታ ጣሊያኖች ያሉበት ሀገር በሙሉ ሄደው ዘምተዋል። ኢንክሉዲንግ ሊቢያ፣ ሊቢያ ሄደው ዘምተዋል። እኛ ሀገር መጥተው ዘምተዋል። እና ኤርትራ ላይ ጣሊያንን ካስወጡ በኋላ 10 ዓመት እንግሊዞች በሞግዚትነት ኤርትራን አስተዳድረዋል። በዛን ወቅት አዳዲስ ፓርቲዎችም ተቋቁመው ነበር። 13 ናቸው በጠቅላላ። ዘ ሂውጅ ፓርቲ ወዝ ማህበር አንድነትና ሀገር ፍቅር ማህበር ነው። ይሄን ትምህርት አሁን ኤርትራ ውስጥ ላለው ሰው ትምህርቱ አይሰጥም። ወያኔዎች በነበሩም ጊዜ ይሄ ትምህርት ኢትዮጵያ ውስጥ አይነገርም። ነጻ ፕሬሶች ላይ ብቻ ይጻፍ ነበር። አሁን ያለው ወጣት ቡድን በዚህ በወጣት ቡድን ልበለው ታዲያ ቡድን ልበለው እንጂ ስለ አማራነት ይታገላል፣ ስለ ምናምን ይታገላል እንጂ የኢትዮጵያን ታሪክ ምንድን ነው ብለው ጠይቀው ብሔር ብሔረሰብ እያሉ ወያኔዎች በቀመሩት ካሪክለም ያደገ ደነዝ በቃ መማር ከፈለገ ደግሞ በእኛ ትውልድ የነበረው ዘመን የሚጻፍለትን አንብቦ መማር መረዳት ያስፈልጋል። እኔ አሁን ኢንፍላክስ ይሄንን ታሪክ ይሄንን ምታዩትን እውነተኛ የኤርትራን ሰንደቅ ዓላማ እና የኤርትራ ስላችሁ የፌዴሬሽን ባንዲራ አለ፣ እውነተኛ ትክክለኛ ባንዲራ። ይሄን ነገር የሚፈልጉ የኤርትራ ተወላጆች አሉ። ከነዚህ ሁለት ፎቶግራፎች አይታችሁ ከሆነ እቺ ሴት ከፊት ለፊት የያዘችው በስተጀርባም አለ። በእሷ በኩል በስተቀኝ የቆመው ግን ተቃውሞ እጁን ያው የተቃውሞ ምልክት ያሳየ ይመስላል። ሆኖም ግን ሰማያዊ ሸሚዝ የለበሰው ሰው የዚህ የፌዴሬሽኑ ባንዲራ ደጋፊ ነው። የኤርትራ ተወላጆች ናቸው። ይሄ ደግሞ የምታዩት አሁን ህንበር ተጋዳ ላይ የሚጨፍሩበት ነጻነት ናጽነት የሚሉት እነሱ አዲስ አበባ ሚሊኒየም ስኩዌር ላይ በመላው የስደት ዓለም ላይ ይሄንን ይዘው ሲጨፍሩ ሳይ እኔ በጣም ነገር ለምን ሻቢያ ማለት እኮ ሲምፕሊ ዘር ወንበዴስ አጌንስት ፌዴሬሽን። በፌዴሬሽን ከተዋሃደች በኋላ የመጀመሪያ ተቃውሞ የወጣው በሙስሊሞቹ ነው። ሙስሊሞቹ ከድሮም ኢትዮጵያዊነትን አይፈልጉም። እኛ ሱዳናዊነት ነው የሚሉት። ለምን? ባህላቸውም ከሱዳን ጋር የሚሄድ ነው። ሙስሊሞች ማለት ይሄ አሁን ከረን አውራጃ በረሃው ጠቅላላ ይሄ ሳህል በረሃ ምናምናምን ያለው የኤርትራ ተወላጅ ባህላቸውም ከሱዳን ጋር ተመሳሰ ሱዳን ነን ነው የሚሉት። አሁንም ቤና አምሮች ምናምን ሁሉንም ማለት ያለም ኢትዮጵያዊነትንም የሚያጠናክሩ ሰዎች አሉ ማቃቸው ኤርትራ ውስጥ ቤናምር ተወላጅ ብሌኖች ሙሉ በሙሉ ኢትዮጵያዊነት መሆናቸውን ያውቃሉ። ብሌን ማለት አገዎች ናቸው፣ ከአገው የተሰደዱ ናቸው። ሀማሴኖች አሁን ሃይላንድ ክፍሉ ሀማሴኖች ደግሞ ጎንደሬ አማራዎች ናቸው። እውነተኛ ታሪካቸው ይሄ ነው። እኛ የተማርነው የምናውቀው ትክክለኛ ትግሬዎች ኤርትራ ውስጥ ያሉ ትግሬና ትግረ የሚባላል። ትግረ የሚባለው ሌላ የተለየ ትግሬ የሚባለው ግን ከትግራይ ጋር የተመሳሳይ በዝርያም በደምም የሚገናኙ ሰራይና አክለ ጉዛይ ማለት ነው። ሀማሴኖች ግን ጎንደሬዎች ናቸው፣ ከጎንደር ነው የሄዱት። ብሌኖችም እንደዚሁ ከጎንደር የሄዱ አገዎች ናቸው። አገው ማለት ያው አማራ በሉት፣ ሌላ የአገውኛ ቋንቋ ይናገሩ እንጂ ደማቸው ከአማራው ህብረተሰብ ወይም ከሴሜቲክ የሚመደቡ ናቸው። ኩሽ ይሏቸዋል ወያኔዎች፣ የወያኔ ኦህዲዶች ኩሽ ናቸው ይላሉ። እነሱም እኮ ጎንደርን ይመኛሉ።
ኦሮሞ ወራሪ ከኬንያ የመጣ ህብረተሰብ መሆኑን ታሪኩን የማናውቅ ይመስላቸዋል። እኔ ሀፍ ኦሮሞ ነኝ፣ ግን እውነተኛውን ታሪክ ከመናገር ወደኋላ አልልም። ይህን ሰንደቅ ዓላማ ይህንን ታሪክ ሳስቀምጥ አንድ ግለሰብ ወጣት ነው የሳቅ ምልክት ነው ያስቀመጠው። ምክንያቱም የተማረበትን ነው የሚያውቀው፣ ድንቁርና መማሩን አያውቀው። በወያኔ ዘመን የኢትዮጵያን ታሪክ ያልተማራችሁ እኛ የምንነግራችሁ ካልሰማ ሀገርህን ብቻ አይደለም ይኸው የተወለድክበትን ክፍለ ሀገር እያጣ ነው ያለው። ኦሮሞማ ድራሽህን እያጠፋው ነው ያለው። የኢትዮጵያ ታሪክ እኛ የምናስታውሳችሁን ተቀበሉ፣ አልቀበልም ካልክ የራስ ጉዳይ ነው፣ የራስ ጉዳይ ነው። አፓርታይድ ይቀጥልልሃል። መደመር የተባለው እነሱ እንደመራለን ያል መደመር እንደሆን ታውቃላችሁ። የአብይ መደመር ሞጋሳ ነው። ሞጋሳ ማለት ደግሞ በኦሮምኛ ይሄ በኃይል ማንኛውንም ህብረተሰብ ኦሮሞ ማድረግ። የአብይ መደመር እኔ ከበፊቱም አልተደመርኩም፣ ሞጋሳ ነው፣ ሁሉንም ሰው ኦሮሞ ማድረግ። የኢትዮጵያ ህዝብ ሚክስድ ነው፣ የተቀላቀለ ህዝብ ነው። በአንድ ብሔረሰብ የምጠቀልለው አይደለም። የኢትዮጵያ ህዝብ አንድ ነው፣ በደንብ ሁሉም የተዋሃደ ስለሆነ ኢትዮጵያ የምትባል ብሔር አለችን። ብሔር ቃሉ ሀገር ማለት ነው። ብሔረሰብ ዘር መቁጠሪያ አይደለም። ብሔረሰብ አዎ የጎሳ መጠሪያ ነው። ከገባ ይግባ፣ ካልገባ የራስ ጉዳይ። አሁን እደግመዋለሁ፣ ይሄ ፎቶግራፍ ላይ የምታዩት ትክክለኛው የኤርትራ የፌዴሬሽን ሰንደቅ ዓላማ ይህ ነው ብዬ ያስቀመጥኩት አለ። አይታችኋል። ከወዲያ ይህች ልጅ ከፊት ያለችው ትምህርቱ የገባት ናት። ከበስተጀርባ ያሉት ደግሞ በእድሜ የገፉ የኤርትራን ታሪክ በፌዴሬሽን የተዋሃደችበትን ትክክለኛው ሰንደቅ ዓላማ ነው ዲስፕላይ የሚያደርጉት። ይሄ በቀኝ በኩል የባንዲራ ደግሞ የሻቢያ እንጂ የኤርትራ ህዝብ አይደለም ብዬ ጻፍኩበት። ሻቢያ ከሳህል በረሃ ይዞ የገባው አሁን በየቦታው በየምናምን የሄዳችሁ እምብር እምብር የምትሉበት ነው። የኤርትራ ተወላጆች ግን ነጻነት እውነተኛ ሻቢያን እንኳን ወዳችሁ ቢሆን ለምንድን ነው ዋይ ዶንት ዩ ባክ ቱ ዩር ኦውን ላንድ ያላችሁ ስደት ላይ ሆነ እምቡር እምቡር ብትል ይስቁ እየሳቁባችሁ ነበር። ሌሎች ሀገራት ሌሎቹ እኮ የነጻነት ወይም የኢንዲፔንደንስ ዴይ የሚያከብሩት ፍቃድ ብለው ይሄዳሉ ወደ የሀገራቸው። አፍሪካውያኑ እዛ ሄዶ አክብሮ ከመጡ በኋላ ወደ ስራቸው ይመልሳሉ ወደ መጡበታል። እናንተ ግን አሜሪካን ላይ ቁጭ ብለን እኔ እኮ ቢገርም ነው። እኛ አሁን ኢንዲፔንደንስ ዴይ የሚባል ክብረ በዓል የለንም። ቪክትሪ ዴይን ግን የትም ቦታ ሄደን ማክበር እንችላለን። ያኮራል። በተለይ ውጭ ሀገር ስናከብረው ዋው ዘ ግሬት ኢትዮጵያ ነው የሚባለው እንጂ ኢንዲፔንደንስ ዴይ እኮ ከባርነት ነጻ የወጣበት ቀን ነው። አሳፋሪ ነው። አያቶቻችሁ ሀገራችሁን ለባርነት የሰጡበትን ቀን ነው የምታከብሩት። የእኔ አያቶች ደግሞ ለድል የተፋለሙበት ህይወታቸውን ለሰጡበት ቀን ነው የማከብረው። ይሄ ያኮራኛል እንጂ ለባርነት የተሰጠበትን ቀን ማክበር ማለት ኢት ኢዝ ሼም ዩ ሃቭ ቱ ኮንደምን ዩር ኦውን ግራንድ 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 ፓረንትስ ዛር በቃ እጅ የሰጡ ባርነትን መከራ ያዩበት። እኔ ኤርትራ በነበርኩ ጊዜ የሀምሳ ዓመቱ የጣሊያን ቅኝ ግዛት ዘመን ምን ያህል አስከፊ እንደሆነ በጽሁፍ አይደለም በምን ከአንደበታቸው በወቅቱ ከነበሩት አበው ወይም አዛውንቶች ምጽዋ ላይ ሳለው ብዙ ታሪክ ሰምቻለሁ። በፈረስ ነበር የሚጎታቸው፣ ገመድ እግራቸው ላይ ታስሮ የጣሊያን ካርቤኔሪ ነው ያሉኝ። እንደውም አቦይ ዘሚካኤል የሚባሉ ካርቤኔሪ በቃ ይጎትታቸዋል አሉ እንትን ውስጥ። እኔ ካርቤኔሪ ማለት ፖሊስ ነው ያሉኝ እንግዲህ። ስለዚህ እዚህ ላይ ንግግሬን አበቃለሁ። ይሄ ነው ትክክለኛው የኤርትራ ከኢትዮጵያ ጋር ስትዋሃድ ያቀረበችው ወይም ደግሞ የነበራት ፍላግ ይሄ ነው፣ ሰማያዊው እና ይሄ የዋይራ ዛፍ ክብ ሆኖ ያለበት። አመሰግናለሁ፣ ጨርሻለሁ። የምትሰማ ስማ፣ የማትሰማ የራስ ጉዳይ። ኢትዮጵያ ትቅደም ምን አገባ እንዳትሉኝ፣ ኤርትራ የኢትዮጵያ አካል ስለሆነች ነው። የተደረገውን ሪፈረንደም ስለማላምንበት። ለምን ባርነት ነጻነት ተብሎ ከጫካ የገባ ሻቢያ ያደረገው እንትን ነው። ይህ ማለት ኤግዚስት አሁን ያለው የኢትዮጵያ ገቨርንመንት የሻቢያ እንትኖች ናቸው፣ ሰንሰለቶች ሊካፊ አንድ ናቸው። ከሻቢያ ቢጣሉም ተጣሉም አልተጣሉም ታረቁም አብረውም ሰሩ ምንም አሉ ዛር ዘሴት ሴት ጨርሻለሁ። ቻው።